አሁን ደግሞ የምንማረው ወረቀት ሳይኖረን በጭንቅላታችን እንዴት አድርገን በቀላሉ ድምሮችን እንደምናካሂድ ወይም እንደምንደምር ነው። ለምሳሌ እዚህ ጋር 355 ሲደመር 480 የሚለው ጥያቄ አለ አይደለም? መልሱን ማወቅ ብንፈልግ ምን ማድረግ እንችላለን? እዚህ ጋር 355 አለ እዚህ ጋር ደግሞ 480። አሁን ይህንን ጥያቄ ማቃለል አለብኝ ማለት ነው። ማቃለል ማለት ምን ማለት ነው? ማቃለል ማለት አሁን እዚች ጋር 480 አለች። ዝም ብዬ 20 ብጨምርባት ወደ ቀላል ወደ ሆነች ቁጥር ትለወጣለች፣ ማለትም 500 ትሆናለች ማለት ነው። ስለዚህ 480 ከመጠቀም ይልቅ 500 ይቀለኛል። ግን ዝም ብዬ 480ን ዝም ብዬ 20 ጨምርባት 500 አድርጊያት መተው እችላለሁ እንዴ? አልችልም። ምን ማድረግ አለብኝ? ከ355 ላይ ደግሞ 20ን መቀነስ አለብኝ ማለት ነው። ለምን? እዛች ጋር የተጨመረችው 480 ወደ 500 ስትሄድ እቺኛዋ ደግሞ 355 ደግሞ በ20 መቀነስ አለባት ማለት ነው። ስለዚህ 355 ሲቀነስ 20 ምን ይመጣልኛል? 335 ይመጣል አይደለ? 20 ማለት 2 አስሮች ስለሆነ ስለዚህ 355 ሲቀነስ 20 335 ይሆናል። ስለዚህ ሲደመር ቀደም እንዳልነው 480 ወደ 500 ስለምትቀየር ሲደመር 500። አሁን ጥያቄው በጣም ቀሎልኛል። አሁን እዚች ጋር 480 ላይ 20 ስጨምር 500 ሆነች። ግን ያቺን የጨመርኳትን እዚህ ጋር መቀነስ አለብኝ። ስለዚህ 355 ሲቀነስ 20 335 ቀረኝ። ስለዚህ 335 ሲደመር 500 በጣም ቀላል ነው አይደለ? ከቀድሙ ጥያቄ ይልቅ እና ይሄንን በቀላሉ በጭንቅላቴ መደመር እችላለሁ። ስለዚህ እንዴት አድርጌ ደምራለሁ? ይሄንን 300ዎች ሲደመር 500ዎች ምን ይመጣልኛል? 800ዎች። እዚህ ጋር ደግሞ 3 አስሮች አሉ፣ 5 አንዶች አሉ። 835 ይመጣልኛል ማለት ነው። ስለዚህ ይሄ ጥያቄ በጣም ቀሎልኛል ማለት ነው። አያችሁ አይደለ? ይሄንን ጥያቄ እንግዲህ በብዛት በጭንቅላታችን ነው የሰራ ነው እና አሁን እስቲ ዘርዘር ባለ መልኩ ምን እንደሰራን እየጻፍን እንይ። አሁን አያችሁ ይሄ ሁሉ በጭንቅላታችን ነበር። ግን ይሄ ማለት አሁን የሰራ ነው ምን ማለት ነው? እነዚህን ሁለቱም ስንደምር ማለት ነው። በመጀመሪያ ምን ነበረን? እዚህ ጋር 355 ነበረን። 355 ማለት እኮ ምን ማለት ነው? 355 ማለት 335 ሲደመር 20 ማለት አይደል? 335 ሲደመር 20 ማለት ነው አይደለም? ከዛ ደግሞ እዚች ጋር 480 አለችን የቅድሟ ማለት ነው። 480 ብለን እንጽፋለን። አሁን ምንድነው ያደማመራችንን ቅደም ተከተል እንቀይራለን ማለት ነው። ስለዚህ ምን እናደርጋለን? 20ንና 480ን አንድ ላይ እንደምራቸዋለን። ስለዚህ የቅድሟ 335ን እዚህ ጋር እንጽፋትና 335 ሲደመር 20 ሲደመር 480 ያው ነው አይደል? አሁን አልቀየር ነው። ቅድም 335 የነበሩትን እና 20 የነበረውን ወደ 20 ሲደመር 480 እንለውጣዋለን ማለት ነው። ስለዚህ እነዚህን ሁለቱን ቅንፍ ውስጥ እንክተታቸው። ከዛ ሲሄ ምን ማለት ነው? አሁንም የቅድሟን 335 እናውርዳት። 335 አሁን 20 ሲደመር 480 ስንት ነው? አሁን እዚህ 2 10ዎች እና 8 አንዶችን ማለት ነው እየደመርን ያለ ነው። ስንት ይመጣል? 500 አይደል? ቀላል ነው። አሁን አልቀለልልንም እንደ ቀደሙ ማለት ነው። 835 ነው መልሱ ማለት ነው። ስለዚህ ይህን ሁሉ የሰራ ነው በጭንቅላታችን ነበረ እና ከዚህ ድረስ ማለት ነው። እና አሁን 355 ሲደመር 480 ከባድ ቁጥር ነበር፣ ግን አሁን ይሄንን ዘዴ በመጠቀም አቀለል ነው ማለት ነው። አሁን ደግሞ እስቲ ወደ ሌላ ጥያቄ እንሂድ።
አሁን እዚህ ጋር 15 ይቅርታ 18 ሲደመር 704 የሚለው ጥያቄ አለን። አሁንም ወደ ቀለል ወዳሉ ቁጥሮች መለወጥ እንችላለን። አሁን እዚህ ጋር ምን አለን? 704 704ን ወደ ምን ብለውጥ ነው የሚቀለኝ? ወደ 700 ብለውጠው ነው የሚቀለኝ። ቀለል ያለ ቁጥር የሚሆነው 700 ነው። ስለዚህ ከ704 ላይ 4 ብቀንስ ወደ 700 ይለወጥልኛል። ስለዚህ እዚህ ጋር 18 ብዬ ልጻፍና 18 ሲደመር 704 ማለት ምን ማለት ነው? 700 ሲደመር 4 ነው አይደለ? ስለዚህ 4 ሲደመር 700 ብናደርገው ምንም ችግር የለም። ይሄም ማለት ምን ማለት ነው? አሁን እነዚህ አንድ ላይ ቅንፉስ ስናስገባቸው 704 ይሆኑ ነበር። ግን አሁን ይሄንን በሌላ መንገድ ልንጽፈው እንችላለን። ይሄ ማለት 18 ሲደመር ምን ቁጥር 4 ሲደመር 700 ማለት አይደለ? አሁን የቅንፏን ቦታ ለውጣት 18 እና 4ን አንድ ላይ ልደምራቸው ቅንፍ ውስጥ ከተትኳቸው በጠቅላላ 22 ይሆናል አይደለ? 18 ሲደመር 4 22 ይሆናል። ከዛ የቀድሞዋን 700 ማውረድ ይችላልው ማለት ነው። ስለዚህ ሲደመር 700 አሁን በጣም ቀለለ አይደለ? 700 ሲደመር 22 አይደል? አሁን ይሄን ቀላል ዘዴ በመጠቀም ሁለቱን መደመር ይችላልው ማለት ነው። መልሱ ምንድነው? 722 በጣም ጥሩ 722 አሁን ይሄ ቀላል ዘዴ ነው። አሁን እንዴ አሁን እኮ ያልሽን እኮ ቀደም በጭንቅላታችን ወረቀት ሳንጠቀም እንዴት እንደምንደምር ነው። ግን ይሄን ሁሉ እንዴ ብዬ ነው በጭንቅላቴ ምደምረው ልትሉት ይችላልላችሁ። አሁን ይሄንን እኮ በደንብ ግልጽ እንዲሆንላችሁ ነው እንጂ የጻፍ ነው። በጭንቅላታችሁ ብቻ ቢሆን ኖሮ እንዲ ማድረግ ትችሉ ነበር። በመጀመሪያችን 4 እቀንሳለሁ አይደል? ተቀንሱ ነበር። ወደ ምን ያስገባችኋል? ወደ 700። ግን የቀድሞዋን 4 ወደ 18 መደመር አለባችሁ። ስለዚህ 18 ሲደመር 4 ምን ይሆናል ማለት ነው? 18 ሲደመር 4 ቀስ ብላችሁ ማሰብ ትችላላችሁ። 18 ሲደመር 4 22 ሆነ። ከዛ የቀድሞዋን 4 ቀንሰን ነበር አይደለ? ከ704 ላይ ስለዚህ ወደ 700 ትቀየራለች እቺኛው ቁጥር። ስለዚህ አሁን እንደዚህ አድርጋችሁ ወደ 722 ወደ ምትለው አመልስ መድረስ ትችሉ ነበር። እና ይሄ ደግሞ በጣም ይቀላችኋል ከ18 ሲደመር 704 ከተባለው ቁጥር ወይም ከተባለው ጥያቄ ልቅ ማለት ነው። እቺ 4 ትንሽ ታስቸግር ነበር። ስለዚህ እሷን በማዘዋወር ጥያቄውን በጣም አቀለል ነው ማለት ነው። ሌላ ዘዴን በመጠቀም ይሄንን ጥያቄ መመለስ እንችላለን። አሁን እዚህ ጋር 704 ናት አይደለ? 6 ጨምረንባት ለምን ወደ 710 አንለውጣትም ልትሉ ትችላላችሁ። ስለዚህ 704 ላይ 6 ስንጨምር 18 ላይ ደግሞ ምን እንቀንሳለን? 18 ላይ ደግሞ 6ን መቀነስ አለብን። አንዱ ላይ ስንጨምር አንዱ ላይ መቀነስ አለብን። ስለዚህ አሁን እቺ 18 ወደ ምን ተለወጠች? 12 ሲደመር 6 ማለት አይደለች? ለምን 12 ሲደመር 6 18 ነው። ስለዚህ አሁን ሲደመር 704 ስለዚህ አሁን 12 ሲደመር 6 የሚሉትን ከቅንፍ ላስወጣቸው ነው እና ሲደመር 704 የሚሉትን እዚህ ጋር ጽፈና እነዚህን ሁለቱን 6 ሲደመር 704ን ቅንፍ ውስጥ ከተትኳቸው ስለዚህ 12 ሲደመር ይሄ ምን ማለት ነው? 710 ማለት ነው። 710 ስለዚህ እነዚህን ሁለቱን ደምሬ መልሱን ማግኘት እችላለሁ ማለት ነው። እና ይሄ እንደዚህ ይሄ መንገድ ትንሽ ከበፊቱ ይልቅ ይከብዳል። ይሄ ቀለል ያለ ነበር የመጀመሪያው መንገድ አይደል? ቀላል ነበር እሱኛው። ለምን ዝም ብለን ወደ 700 ለውጠን ከዛችኛው ወደ 22 አድርገን ለውጠን መልሱን እናገኝ ነበር። አሁን ደግሞ እስቲ ሌላ ጥያቄ እንስራ። 275 ሲደመር 595 ይለናል። አሁን እንግዲህ
እቺን 595 ወደ ምን ልለውጣት? ምን ባደርግ ነው የሚቀለኝ? እቺን 595 ወደ ቀለል ወደ አለ ቁጥር ብለውጣት ነው የሚሻለኝ። ወደ ምን? ወደ 600 አይደለ? 5 ጨምሬ ማለት ነው። ስለዚህ ወደ 600 ልለውጣት። አሁን ቀለሙን ልቀይር ፈልጌ ነው ይቅርታ። ወደ 600 ለወጥኳት። ምን ጨምሬ? 5 ጨምሬ። ስለዚህ ከዚህች ላይ ደግሞ 5 መቀነስ አለብኝ። ስለዚህ 275 ወደ 270 ለውጣታለሁ ማለት ነው። ስለዚህ አሁን ትንሽ ቀለለልኝ። 270 ሲደመር 600 ሆነልኝ ማለት ነው። ከቀድሞ ይልቅ በጣም ይቀላል። ስለዚህ 2 ሲደመር 6 200 ሲደመር 600 ምን ይሰጡኛል? 800። ከዛ እዚህ ጋር 7 10 ሲደመር 0 10 7 10 እና 0 ሲደመር 0 1 0 1 870 የሚባለው ቁጥር ደረሰኝ ማለት ነው። ወይም እሱ መልስ ላይ ደረስኩ። በሌላ ዘዴ ይህን ጥያቄ መመለስ እንችላለን። ለምሳሌ ቺ 275ን ወደ 300 ብንለውጣትስ? ለቀለል ያለ ቁጥር ስለሆነ 300 አሁን እቺን 300 ብናደርጋት፣ አሁን ይቅርታ ቀለሙን አሁንም ልለውጥ ነው ወደ ቢጫ። 300 ባደርጋት ምን ጨምሬ ነው? 25ን ደምሬ ነው አይደለ? 300 ላይ ማደርሳት። ስለዚህ ከ595 ላይም ምን መቀነስ አለብኝ? 25 መቀነስ አለብኝ። አንዱ ላይ ስጨምር አንዱ ላይ መቀነስ ብለናል ነበር። ስለዚህ 595 ሲቀነስ 25 ምን ሆነ ማለት ነው? 595 ሲቀነስ 25 570 ይሆንልኛል ማለት ነው። አሁን እዚህ ጋር 300 ሲደመር 570 ብዬ እንደ ቀድሙ 870 የሚለውን መልስ ይሰጠኛል ማለት ነው። ምክንያቱም እዚህ ጋር እነዚህን ቁጥሮች አቃልዬ ማለት ነው። ስለዚህ ይህንን ዘዴ የተለያዩ ዘዴዎች በመጠቀም ጥያቄዎችን ማቃለል ትችላላችሁ ማለት ነው።